ዶትኮይን ሊስት ከተደረገ በኋላ እንግዲህ ሁላችሁም እንደምታውቁት በጣም ብዙ ሰው ወደ ኤርድሮፕ ፕሮጀክቶች ፎከስ ማድረግ ጀምሯል። ሌላውና ዋናው ነገር ደግሞ እዚሁ ቴሌግራም ላይ ብዙ የኤርድሮፕ ፕሮጀክቶች እየበዙ ነው። ታዲያ ዛሬ ሳላሳያችሁ በቀር ሊቆጨኝ የሚችል አንድ ትልቅ የኤርድሮፕ ፕሮጀክት አሳያችኋለሁ። ይሄ ፕሮጀክት እንግዲህ ኤርድሮፕ ብቻ ሳይሆን የክሪፕቶ ዋሌትም ነው። የዚህ ፕሮጀክት ስም እንግዲህ ብሉም ይባላል። እንዳልኳችሁ ብሉም ኤርድሮፕ ፕሮጀክት ብቻ ሳይሆን የክሪፕቶ ዋሌትም ነው። ብዙዎቹ የክሪፕቶ ዋሌቶች እንግዲህ የራሳቸው ቶክን አላቸው። ለምሳሌ የባይናንስን ቢኤንቢ መውሰድ ትችላላችሁ። ይህንን ትልቅ እድል እንድትጠቀሙበት ሪከመንድ አደርጋችኋለሁ። ሶ በዚህ ቪዲዮ እንዴት የብሉም ኤርድሮፕን እንደምትጀምሩና ፖይንቶችን እንደምትሰበስቡ በዝርዝር አሳያችኋለሁ። ሌላውና ይህንን ፕሮጀክት ከሌሎች ፕሮጀክቶች የሚለየው አንድ ነገር ቢኖር የፈለጋችሁትን ያክል ሰው ኢንቫይት ማድረግ አትችሉም። እኔም እናንተም አምስት አምስት ሰው ብቻ ነው ኢንቫይት ማድረግ የምንችለው፣ ወይም ደግሞ አንድ ሰው አምስት ሰው ብቻ ነው ኢንቫይት ማድረግ የሚችለው። ከዛ ውጭ ሊንኩ አይሰራም፣ ወይ ደግሞ ወደ ዌይት ሊስት ነው የሚያስገባችሁ። ምናልባት ደግሞ ጆይን የምታደርጉበትን ሊንክ ካጣችሁ ከየት እንደምታገኙ የማሳያችሁ ይሆናል። ከእናንተ የሚጠበቀው ቪዲዮን ላይክ፣ ቻናሉን ሰብስክራይብ ማድረግ ነው። ወደ ቪዲዮ እንግባ። ከመጀመራችን በፊት ግን አንድ ልነግራቸው የሚፈልገው ነገር አለ። ላስት ላይ የተሰሩ ቪዲዮዎች ላይ እነዚህ ሪሌትድ የሆኑ የኤርድሮፕ ቪዲዮዎች ላይ ኮመንት ላይ ብዙ ጊዜ እንዴት ነው ዊድሮ የምናደርገው፣ እንዴት ነው ወደ ገንዘብ የምንቀይረው የሚሉ ነገሮችን አልፎ አልፎ ያለው ሁላችሁንም አይመለከትም። ግን አንዳንድ እንደዚህ አይነት ጥያቄ የምታነሱ ልጆች ግን ኤርድሮፕ ነው ይሄ፣ ጀስት ኤርድሮፕ ነው፣ ገና ሊስት አልተደረገም። ወደ ቶክን ልክ እንደ ኖት ኮይን ሊስት እስካልተደረገ ድረስ ዋጋ የለውም። ስለዚህ ዊድሮ ማድረግም ሆነ ወደ ገንዘብ መቀየር አይቻልም። ገና ለምሳሌ አሁን የዛሬው የዚህ የምታዩት ፕሮጀክት አሁን ገና ወደ ገንዘብ መቀየር አልተጀመረም፣ ወይም ደግሞ ሊስት አልተደረገም። ሊስት ካልተደረገ ደግሞ አሁን ላይ መሸጥም ሆነ መለወጥ አትችሉም፣ ምናልባት እንደ ኖት ኮይን ፕሪ ማርኬት መጀመሪያ ካልተከፈተለት በቀር ማለት ነው። ስለዚህ የሁሉንም የኤርድሮፕ ፕሮጀክቶች ቻናላቸውን ጆይን ስላደረጋችሁ አናውንስ በሚያደርጉበት ጊዜ መቼ ሊስት እንደሚደረግ ያለውን አዲስ ነገር እዛው ጋር ያሳውቋችኋል። ሶ እኔም ቴሌግራሚ ጆይን አድርጋችሁ ከሆነ እዛ ላይ ያሳውቃችኋለሁ። በዩቲዩብም አዲስ ነገር ካለ ቪዲዮ ስለምንሰራበት ሊስት ሲደረግ ሪዋርዳችሁን መውሰድ ትችላላችሁ። ይህን ያክል ካልኳችሁ ወደ ዛሬው ፕሮጀክታችን እንግባ። ቴሌግራም ቻናላችን ላይ ሼር ያደረግኩት ሊንክ ነበር፣ የኔ ሊንክ። ኦልሬዲ አምስት ሰዎች ገብተዋል። አሁን በዛ ሊንክ ብትገቡ ወደ ዌይት ሊስት ነው የሚያስገቧችሁ፣ ወይ ደግሞ ኢሜይል እንድታስገቡ ያደርጋችሁና ከዛ ከትንሽ ቀን በኋላ ነው ሊንክ የሚልኩላችሁ ወደ ፕሮጀክቱ የምትቀላቀሉበትን። ሶ ስታርት ትሉታላችሁ፣ ከዛ በዚህ መልኩ ይመጣላችኋል። እንደምታዩት ኤክስፓየርድ ያደረገ ሊንክ ከሆነ ኢንተር ዩር ኢሜይል ነው የሚላችሁ። ሶ ኢሜይል አድሬሳችሁን ካስገባችሁ በኋላ ጆይን ዘ ዌይት ሊስት ነው የሚላችሁ። ከዛ ትንሽ ጠብቃችሁ እንዳልኳችሁ ምናልባት ሳምንትም ሊቆይ ይችላል፣ በኢሜይላችሁ በኩል ጆይን የምታደርጉበትን ሊንክ ይልኩላችኋል። ሰው ይሄኛው ደግሞ እንዳልኳችሁ መፍጠንም ስላለባችሁ አይሆንም። ስለዚህ እዚሁ ጋር ያለውን የእኛን ኮሚዩኒቲ ሊንካቸውን ሼር እንዲያደርጉ አድርገናቸው ነበረ። ስለዚህ እዚህ ጋር ሊቭ ኮመንት የሚለውን ቻናል ውስጥ ገቡና አንዴ ክሊክ ታደርጉታላችሁ። ከዛ ጆይን ትሉትና ተመልሳችሁ እዚህ የቴሌግራም ግሩፕ ውስጥ ገባላችሁ። ጆይን ካደረጋችሁ በኋላ የቴሌግራም ግሩፕ ውስጥ እንደገባችሁ ወደ ላይ ታደርጉታላችሁ። ምናልባት አዲስ ፖስቶች ካሉ ወደ ላይ ስታደርጉት በጣም ብዙ ሊንኮችን ታገኛላችሁ። ይህንንም ቪዲዮ ሪከርድ ከማድረግ የቀደም ብሎ እዛ ላሉት ሜምበሮች ሊንካቸውን ሼር እንዲያደርጉ ነግሬያቸው ነበር። በጣም ብዙ ሊንኮችን ሼር አድርገዋል። ሶ ካሉት ሊንኮች መካከል ወደ ላይም ወደታችም እያደረጋችሁ እየከፈታችሁ ትሞክራላችሁ። ምናልባት ሊንኮቹ ብዙም ስለሆኑ የሚፈልገውም ሰው ብዙ ስለሆነ ኤክስፓየርድ ያደረገም ሊያጋጥማችሁ ይችላል። ስለዚህ እየከፈታችሁ ትሞክራላችሁ። ኢንተርቪው ኢሜል አድሬስ የሚላችሁ ከሆነ ባክ እያደረጋችሁ ሌሎች ሊንኮችን አማራጮች በጣም ብዙ ስላሉ እነሱን እየከፈታችሁ ትሞክራላችሁ። ሶ እኔ ቪዲዮን ለማሳየት እናንተን ለማሳየት ስሞክር በሶስተኛው ነው ያገኘሁት የሚሰራ ሊንክ። እንደምታዩት ይህ ሰርቶልኛል። ከስር ክሬት አካውንት የሚለውን አንድ ክሊክ ታደርጉታላችሁ። ከዛም የቴሌግራም ዩዘር ኔማችሁን ያስገባዋል። እናንተ ከፈለጋችሁ ሌላ መቀየር ትችላላችሁ። ከዛ ኮንቲኒው ትሉታላችሁ። በዚህ መልኩ አካውንቱን ክሬት ያደርገዋል። ከዛ ወደ ዳሽቦርዳችሁ ይወስዳችኋል። እዚህ ጋር ኮንቲኒው ትሉታላችሁ። 10 የብሉም ፖይንት እና 5 ደግሞ ፕሌይ የምታደርጉበት ትኬት ሰጥቷችኋል። ከዛ ልክ እንደገባችሁ እዚህ ጋር ስታርት ፋርሚንግ የሚለውን ትነኩትና ታስጀምሩታላችሁ። እዚህ ጋር በየ8 ሰዓቱ የሆነ ፖይንት ይሰጣችኋል። ስታርት ፋርሚንግ የሚለውን ከነካችሁት ይሄኛው እናንተ ለማሳየት የከፈትኩት ሁለተኛ አካውንት ስለሆነ በአንድ ስልክም ስለሆነ ክሊር አድርጌ ከዚህ ድሌት አድርገዋለሁኝ። በዋናው አካውንቴ አሁን ከፍቼ አሳያችኋለሁ። እንዳልኳችሁ ሁለተኛ አካውንት እንዳትከፍቱ፣ በአንድ ስልክ ብሎክ ሊያደርጉባችሁ ይችላሉ። ልክ ስትገቡ በየሰዓቱ ስትገቡ የሆነ ያክል ፖይንት ይሰጣችኋል። እንደምታዩት 30 ፖይንት ሰጥቶኛል። 3 ፕሌይ የማደርግባቸውን ትኬቶች ሰጥቶኛል። እንደምታዩት ቅድም ስታርት ፋርሚንግ ያልኩት ከ8 ሰዓት በኋላ የሆነ ፖይንት ይሰጠኛል። 57 የብሉም ፖይንት ሰጥቶኛል። እሱን ክሌም አድርገዋለሁ።
ከዛ መልሳችሁ ስታርት ፋርሚንግ ታረጋግጣላችሁ። ከዛ ሶስተኛው ላይ ያለውን ፍሬንድስ የሚለውን ወይ ደግሞ ፍሬንድ የሚለውን ተነኩታላችሁ። እዚህ ጋር አምስት ሰዎችን ኢንቫይት ማድረግ ትችላላችሁ። አምስት ሰዎችን ብቻ። ከዛ እነሱ ከሚሰሩት ላይ የሆነ ፖይንት አገኛላችሁ። ይሄ ፖይንት ግን ከነሱ ተቀንሶ ሳይሆን እነሱ 500 ፖይንት ካገኙ ለእናንተ የሆነ ያክል ፖይንት ይሰጣችኋል። ከነሱ ቀንሶ አይደለም ግን። ሶ ጓደኞቻችሁም ኢንቫይት እንዲያደርጉ ነገሯቸው። እናንተም ኢንቫይት አድርጉ። እንዳልኳችሁ አምስት ሰው ስለሆነ ያን ያክል ሰው አታጡ። ከዛ በኋላ ዛው ጋር ፍሬንድ የሚለው ላይም ከላይ በየ8 ሰዓቱ ክሌም ማድረግ ትችላላችሁ። ሌላው ደግሞ ታስክ ውስጥ የሚለው ላይ ገብታችሁ የነሱን ሶሻል ሚዲያዎች ጆይን በማድረግ ፎሎ በማድረግ ፖይንቶችን ማግኘት ትችላላችሁ። ለምሳሌ ሁለተኛ ላይ ያለው የቴሌግራም ቻናላቸውን ሰብስክራይብ ካደረጋችሁ 90 ብሉም ፖይንት ይሰጣችኋል። የሁለተኛው ደግሞ 5 ሰዎችን ኢንቫይት ካደረጋችሁ 120 ብሉም ፖይንት ይሰጣችኋል። እንዲሁም ደግሞ የቴሌግራም ቻናላቸውን ምናልባት የፕሪሚየም ተጠቃሚ ከሆናችሁ ቡስት ካደረጋችሁ 200 የሚሆን የብሉም ፖይንት ይሰጣችኋል። ኢንስታግራማቸውን፣ የትዊተር አካውንታቸውን ትዊተር አካውንት የነሱን ብቻ ሳይሆን የሲዮን የዚህ ፕሮጀክት መስራቹን ወደ ስርም ያያችሁ ሁሉንም ጆይን አድርጉ፣ ከዛ ክሌም አድርጉ። ሌላው ደግሞ እዚህ ጋር ፕሌይ የሚለውን ነክታችሁ ባላችሁ ትኬት ልክ ለምሳሌ 5 ከሆነ ያላችሁ 5 ጊዜ እዚህ ጋር ይሄንን ፕሌይ ማድረግና እነዚህ ፖይንቶችን በመንካት እዚህ ጋር ያሉትን አረንጓዴ ነገሮች ፖይንቶችን መሰብሰብ ትችላላችሁ። እዚህ ላይ እንደምታዩት ግን እዚህ ፖይንቶችን ስትሰበስቡ አረንጓዴዎቹን ብቻ ነው የምትነኩት። በተጨማሪ ደግሞ እዚህ ጋር ምልክት ያረኩበትን ነው የምትነኩት። አረንጓዴዎቹ ፖይንቶችን ነው የሚያሰበስቧችሁ። ይሄኛው ደግሞ ልክ አንዴ ስትነኩት ፖዝ እንዲያደርግ ሞሽኑ ፖዝ እንዲያደርግ ያደርገውና ቶሎ እንድትሰበስቡ ያደርጋችኋል። ሌላው ግን የዚህ የቦምብ ምልክት ያለበትን ከነካችሁት ካላችሁ ከተሰበሰባችሁት ፖይንት ላይ ይቀንስባችኋል። ሶ እንደዛ አድርጋችሁ ፖይንቶችን ሰብስቡ። እንዳልኳችሁ ብዙ ጊዜ ትኬታችሁን አትጨርሱት። በቀን ሊሚትድ ነው የሆነ ያክል ነው የሚሰጣችሁ። ስለዚህ 5 ሰዎችን ኢንቫይት አድርጉ። ሌላው ደግሞ ታስኮቹን ገብታችሁ ሁሉንም ስሯቸው። እንዳልኳችሁ አዲስ ነገር ሲኖር አሳውቃችኋለሁ። ዲስክሪፕሽን ቦክስ እና ኮመንት መጀመሪያው ላይ ቴሌግራም ቻናላችን አለ። እሱን ጆይን ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።